ሰላም እንደምን ሰንብታችኋል ውድ የህይወት ቲቪ ተከታታዮች የሰዓቱን መረጃዎች ይዘንላችሁ ቀርበናል በቅድሚ አማርስተ ዜና በኢትዮጵያ ቃላዊት ቤተ ክርስቲያን የኩሪፍቱ ይዞታን በተመለከተ ተቀጣጥሎ የነበረው የሚዲያ ዘመቻ መቀዛቀዞ አሳሳቢ መሆኑ ተገለጸ ኤቢሲ ኒውስ የልጆች ፆታን በተመለከተ መጽሐፍ ቅዱስን የሚወግን አቋም በማራመዱ ተከሰሰ ከመረጃዎቹ ጋር አብራያችሁ መቆየውን የህይወት በቀለ ነኝ አብራችሁ ይንቆዩ በኢትዮጵያ ቃላዎት ቤተክርስቲያን የኩሪፍቱ ይዞታን በተመለከተ ተቀጣጥሎ የነበረው የሚዲያ ዘመቻ መቀዛቀዙ አሳሳቢ መሆኑ ተገለጸ ባልደረባችን ሮማን ከሊል ተጨማሪ አላት የኢትዮጵያ ቃለዩት ቤተ ክርስቲያን በኩሪፍቱ ይዞተዋል ላይ ያጋጠማትን ችግር ተከትሎ በአንድ ወቅት በከፍተኛ ሁኔታ ተቀጣጥሎ የነበረው የሚዲያ እንቅስቃሴ ከቅርብ ጊዜ ወዲህ መቀዛቀዙ አሳሳቢ መሆኑን አስተያየት ሰጪዎች ተናግረዋል ዛሬም ቤተ ክርስቲያን ፍትህ ትሻለች ስለዚህ ጥሪያችን ባለፈው ከላይ እስከታች ከሹም እስከ ምንዝር የተደረገው የሚዲያ እንቅስቃሴ ተጠናክሮ እንዲቀጥል ጥሪ እናቀርባለን በፊት በጣም ብዙ ድምፃችን እየወጣ እየተሰማ ነበረ አሁን የመቀዛቀዝ ሁኔታ ይታያል ግን መቀዝቀዝ የለበትም በተለይ ደግሞ ጉዳዩን በፍርድ ቤት በህግ ተይዞ ሳለ የሚዲያ ዘመቻው መቀዛቀዝ ተሰሚነት እንደሚቀንስ ያሳሰቡት እነዚህ ወገኖች ወንጌላ አማኞች ከምንም ጊዜ በላይ ስለ ፍትህ መጮህ ያለባቸው አሁን ነውም ብለዋል በፊት ያስተጋቡ የነበሩ ሚዲያዎች በሙሉ አሁን ግን የመቀዛቀዝ ሁኔታ ስለሚታይ ስለ ኩርፍቱ ዝም አልልም የምሉ እንቅስቃሴዎች አሁንም ተጠናክሮ እንዲቀጥሉ ልንጠይቅ እንወዳለን ይሄ ነገር አንድ ነገር ላይ እስኪደርስልን ድረስ ማህበራዊ ሚዲያዎች እየገባን ምን የት ቦታ እንደደረሰ እያየን ድምፃችንን መቀጠል አለብን ማረፍ የለብንም በቡሌ ሆራ መካኒ የሱስ ማህበረ ምህመናን ተጽዕኖ ፈጣሪ ወጣቶች የማፍራት ስልጠና መሰጠቱ ተገለጸ ባልደረባችን ጽግሪዳ አለሙ ተጨማሪ አላት የስልጠና ዓላማ ወጣቶችን በሁለንተና ይመልኩ ታንጸው እንዲያድጉ የተፈጠሩበትን ዓላማ ለይተው እንዲያውቁ ወጣቶች እግዚአብሔር በውስጣቸው ባስቀምጠው ልዩ ተፈጥሮ ችሎታና ጸጋ መልካም ተጽዕኖ ፈጥረው ለትውልድ በረከት እንዲሆኑ ስልጠና መዘጋጀቱን የኢትዮጵያ ወንጌላዊት ቤተክርስቲያን መካነ ኢየሱስ የልጆችና ወጣቶች አገልግሎት መምሪያ አስታውቋል ከዚህም በተጨማሪ በስልጠናው የቅድመ ጋብቻ ዝግጅትና በድረ ጋብቻ ህይወት ዙሪያና ሌሎች የተለያዩ ርሶች ላይ በቡሌ ሆራ መካነ ኢየሱስ ማህበረ ምህመናን ለወጣቶችና በልጆች ታስተዳደግ ዙሪያ ለወላጆች ስልጠና መሰጠቱ ተገልጿል በስልጠናው ላይ በቡሌ ሆራ ከተማ ከሚገኙት ማህበረ ምህመናን የተወጣጡ ወጣቶችና የወጣቶች አገልግሎት መምሪያ መሳተፋቸው ተነግሯል መረጃውን ከቤተ ክርስቲያኒቱ ማህበራዊ ድረገጽ አገኘ ነው የኢትዮጵያ ምሎ ወንጌል አማኞች ቤተክርስቲያን የልማት ኮሚሽን ከፊዳ ጋር በጋራ በመሆን በጋምቤላ ከተማ የአቅም ግንባታ ስልጠና አካሄዱ ባልደረባችን ለምለም ተክሉ ተጨማሪ አላት ናሴ 6 ቀን 2016 ዓ ሰላም ለሁላችን ሰላም ከሁላችን በሚል መሪ ቃል የኢትዮጵያ ሙሉ ወንጌል አማኞች ቤተ ክርስቲያን የልማት ኮሚሽን ከኤፍአይዲ ና ከጋምቤላ ዩኒቨርሲቲ ጋር በመተባበር በጋምቤላ ከተማ ስልጠና ተሰጥቷል የልማት ኮሚሽን ኮሚሽነር የሆኑት መጋቢ ብርሃኑ ታረቀኝ ንግግር ያደረጉ ሲሆን በክልሉ ያለውን ሰላም ይበልጥ ለማጎልበት ህዝቡ አንድነቱን ሊያጠናክር ይገባል ብለዋል ኮሚሽኑ አክለውም በሀገሪቱ በተለያዩ አካባቢዎች ዘላቂ ሰላም እንዲኖር ከተለያዩ ባለድርሻ አካላት ጋር በቅንጅት እየሰራ እንደሚገኝ ገልጸዋል በጋምቤላ ክልልም የሃይማኖት አባቶች የአገር ሽማግሌዎች የቀበሌ አመራሮች የዩኒቨርስቲ ምሁራን የጸጥታ አካላትና ሌሎች ባለድርሻ አካላት የአቅም ግንባታ ስልጠና ላይ ተገኝተዋል የልማት ኮሚሽኑ የሰላም ፕሮጀክት አስተባባሪ አቶ ስለሺ መርጋ በበኩላቸው በጋምቤላ ክልል ብሎም በአገሪቱ ዘላቂና አዎንታዊ ሰላምን ለማጽናት የባለድርሻ አካላትን ቅንጅት ማጠናከር እንደሚገባ ጠቁመው በአገሪቱ የ የተጀመረው የልማትና የመልካም አስተዳደር ስራዎች ውጤታማ ማድረግ የሚቻለው አስተማማኝና ዘላቂ ሰላምን ማስፈን ሲቻል እንደሆነም አስረድተዋል በስልጠናው የተሳተፉ ወገኖች በሰጡት አስተያየት ሰላም የሁሉም ነገር መሰረት በመሆኑ የተጀመረው ሰላማዊ እንቅስቃሴ እንዲጠናከር የሚጠበቅባቸውን እንዲወጡና አብሮነት መልካም እድልን የሚፈጥር እንጂ ለግጭት የሚዳርግ ባለመሆኑ ሁሉም አካል ከጥላቻ ራሱን ማራቅ ይጠበቅበታል ብለዋል መረጃውን ከቤተ ክርስቲያኒቱ ማህበራዊ ድረገጽ አገኘ ነው ውድ ተመልካቾቻችን ከያዝንላችሁ መረጃዎች ወደ መጨረሻው መረጃ ስናልፍ ኤቢሲ ኒውስ የልጆች ፆታን በተመለከተ መጽሐፍ ቅዱስን የሚወግን አቋም በማራመዱ ተከሰሰ ባልደረባችን ኤፍሬም በላይ ተጨማሪ አለው የሚኒስቱ ህግ የስርዓተ ጾታ ቅያሪ ለማድረግ ፈቃደኛ ያልሆኑ ህጻናትን ከወላጆች እንዲወሰዱ የሚፈቅድ ህግ አለው የሪፐብሊካኑ ምክትል ፕሬዚዳንታዊ እጩ የሆነው ኦሃዮ ሴናተር ዴቭ ቫንስ በኤቢሲ ኒውስ በያዝኖ ሳምንት እሁድ ከካርል ጋር ቃለምልስ አድርገውም ነበር የውይይታቸውም አጀንዳ የሆነው የሚኒሶታ ያወጣው ህግ መቀየር እንዳለበት ጋዜጠኛው ትኩረት አድርጎ ያነሳውም ጥያቄ ነው በዚህም ቆይታቸው ህፃናት ከወላጆቻቸው እንዲወሰዱ የሚፈቅደው ህግ አልፈርምም ሲል ካርል ተናግሮም ነበር ሌጋሲ ሚዲያዎች አሜሪካውያን እንዲያምኗቸው የሚፈልጉ ከሆነ በዚህ ጉዳይ ላይ እንዳሉት ያስተላለፉት መረጃዎች ይቅርታ መጠየቅ አለባቸውም ብለዋል ለልጆች የሚቀርበው በጣም አወዛጋቢ የስራ ተጾታ ቅያሪ ጤናማ የሰውነት ክፍሎችን በማስወገድ እና ከልጁ የጾታ ማንነት ጋር የማይስማሙ ሰው ሰራሽ የሰውነት ክፍሎችን መተካት ልጆችን ለጉዳትም ዳርጓል ለአካለ መጠንም ያልደረሰችው ሚስቴክቶሚ ራስን የማጥፋት ሐሳብ እንዳላት በመግለጽ ክስም አቅርባ ነበር ያጋጠማት ነገር አካላዊና ስሜታዊ ቁስሎች በሕክምና ሂደቱ ላይ እምነት እንዳይኖራት እንዳደረጋትም ተናግራለች በዚህ መሰረት ይህን ድርጊት ለማስቀረት አስቦ የሚዲያ ሽፋን የሰጠው ኤቢሲ ኒውስ የልጆች ጾታን በተመለከተ መጽሐፍ ቅዱስን የሚወግን አቋም በማራመዱ ክስም ቀርቦበታል ተብሏል መረጃውን ከክርስቲያን ፖስት አገኘ ነው ውድ ተመልካቾቻችን የዕለቱ መረጃዎች እኝን ይመስሉ ነበር የዕለቱን መረጃዎች ይዜላችሁ የቀረብኩት ህይወት በቀለ ነኝ ከቀሪ የህይወት ቴሌቪዥን ፕሮግራሞች ጋር መልካም ቆይታ